ሀገር መጥቼ ከማንም ጋር ተዋውቼ ኖር አይመስልኝም ነበር። አንተም ያደውክልን የሚሄዋን መፋቀር በቂ ነው ቃል ኪዳን ለማሰብ ሁሉም ውስጡ ስጋና ደም ስጋና ደም ቀለም መልኩ ቢለያይም የላጁ አንድ ነው አባቱ Zoro Zoro Adame Lina Ikala Sewan Sewan Bezer Konayn Bezwale Lina Ndiro Ketalele Yetabib Zerning Baykantwale እኮ ያለው ሳልማር እስከ ቶታል እንደምበል
እስከ ቶታ እስከ ቶታ እስከ ቶታ ለኔም ጀምበር ፍላጎት ከሆነ ብርታት ምስጥ ማሾፍ ነው ሚዛን ሳይኖር ምድር ላይ ጊዜን የሚለካ ያለፈው ተካችን እንደቀል ሰው እየዘነቀው ዳር መቆሙ አይቶ ማለት ምን ቸገረኝነቱ ይበቃና እድሜ ቆጣሪ ከመሆኑት ሁላችንም እየራሳችን ታሪክ ለመስራት ብንጥርስ ጻድቅ ስራው ያስገነነው እውነቱ ነው ያሰቀለው ማታት ማለት ላለመድ ፍየር ወዲያሽመን ወዲ እንደማይልካም ደስ ደስ ይበላል ተመስገንን በለው እዚህ ላደረሰነ በፍቅር በደስታ እጅ ለእጅ ተያይዘን ይቅርን ነባባል ስለናታችን አጀብ ነው ቆቆቆጣሬ ዳግመኛ ይወለድ ዳግመኛ
እውነት ነው። ያለፈ ታሪክ ተራኮች መሆናችን ይበቃ ይሻላል። ታሪክ ለመስራት እንነሳ እንጂ ያ ቀደመው ዘመን ሲገለጥ መጻፉና ሲገለጥ መጻፉ ዛሬ እንደበብ ማንቀጹ ተፈቆልና አንቀጹ ተፈቆ ትምህርቴን እንደጨረስኩ ወደ ውጪ ልሄድ አስቤያለሁ። እንዴ ለምን? ማለት ምን አጣው ብለህ? እድሜ ቢሳካ ቢሆንልኝ ሀገሬን ትቼ ምን አስኪደኝ? ወገኔ ካለ ከሆነ ጎኔ መኖር በአገር ላይ ስደት ለምን? ግን እንዴት የቅርብን ፍቅር ማወቅም ማየትም አልቻልክም? እኛ አብረን መሆናችን መውጣት መውረዳችን እንደምንድን ነው የምትቆጥረው? ወገኔ ብለስ የምታስበው ማንን ነው? ወንድም ለወንድሙ ያለውን ቢረዳ ሩቅ ሀገር ሄዶ ልጇ ባልተጎዳ። ወንድም ለወንድሙ ያለውን ቢረዳ ሩቅ ሀገር ሄዶ ልጇ ባልተጎዳ። መፋቀር ትርጉም ነው የአንድነት ሚስጥር የማስተዋል ብቃት የትውልድ ደም ክብር ደጋዊና ደጋ ቆላ መሬታችን የገደል የምንጭ ፈውስ ነው ውሃችን። ወሪት ነው ተመረከም አልተመረከም ባገር እናሰራበት ለምን ትለፋለህ? ቆይ በኢትዮጵያ ሀገር ይመረሩ ማልፈልግ ይመስልሻል? ጋራ ቲዩብን ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰብ ይሁኑ።